እዚህ ቋንቋ ከመምረጥ እንጀምራለን ማለት ነው። እኛ የምንረዳውን የምንፈልገው ላንጉዌጅ ከዚህ ከመረጥን በኋላ ትንሽ ወረድ ስንል ሶስት አማራጮች አሉ። የመጀመሪያው ክሪፕቶ አለ፣ ፎሬክስ አለ፣ ስቶክ አለ። ስለዚህ የክሪፕቶ ኮይኖችን ከሆነ ትሬድ ማድረግ የፈለግነው ክሪፕቶን መምረጥ እንችላለን ማለት። ለምሳሌ እንደ ቢትኮይን፣ ኤክስአርፒ፣ ሶሊያና የመሳሰሉ የክሪፕቶ ከረንሲ ኮይኖችን ትሬድ ማድረግ ከፈለግን ክሪፕቶን እንመርጣለን ማለት ነው። የፎሬክስ ከረንሲ ፔሮችን ደግሞ ትሬድ ማድረግ ከፈለግን ፎሬክስ የሚለውን እንመርጣለን። ስቶክ ማርኬት ላይ ትሬድ ማድረግ ከፈለግን ስቶክ የሚለውን እንመርጣለን ማለት ነው። ስለዚህ ለምሳሌ ትሬድ ማድረግ የምፈልገው ክሪፕቶዎችን ከሆነ ክሪፕቶ የሚለውን እመርጣለሁ ማለት ነው። ከዛም ትንሽ ወረድ ስንል እንደምታዩት ትሬድ ማድረግ የምትፈልጉትን የክሪፕቶ ኮይን እንድታስገቡ ይጠይቃቸዋል ማለት ነው። ለምሳሌ ያክል ትሬድ ማድረግ የፈለጋችሁት የተለያዩ የክሪፕቶ ኮይኖች አሉ። እንደ ቢትኮይን አለ፣ ኢትሬም አለ፣ ኤክስአርፒ አለ፣ ሶሊያና እና የተለያዩ የክሪፕቶ ከረንሲ ኮይኖች አሉ። ለምሳሌ እኔ ትሬድ ማድረግ የፈለኩት ኤክስአርፒን ከሆነ ኤክስአርፒን የሚለውን አንዚ እመርጥለታለሁ ማለት ነው። ከዛ ሆነ ሞርድና ሰሌክት ታይም ፍሬም ይለኛል። ትሬድ ለማድረግ የፈለኩበትን ታይም ፍሬም ወይ ደግሞ ጊዜ ያስመርጠኛል ማለት ነው። ለምሳሌ እኔ ዴይሊ ትሬደር ከሆንኩኝ የአንድ ቀን ትሬድ ማድረግ ከፈለኩ ስለዚህ ዴይሊ ታይም ፍሬም አስቀምጥለታለሁ ወይም ደግሞ ዴይሊ ታይም ፍሬም መርጣለሁ ማለት ነው። ስለዚህ እዚህ ጋር እንደምታይ ሰሌክት አድርጉለት። ቻርቱን በራሱ ትራክ ያደርጋል። ሪል ታይም ነው ትራክ ማድረግ የሚችለው ማለት ነው። ስለዚህ የኤክስአርፒን የአንድ ቀን ቻርት በዚህ መልኩ ያሳያቸዋል ማለት ነው። ከዛም ትንሽ ትወርዳላችሁ አሁንም እዚህ ጋር እንደምታዩት ታይም ሴሽኖች አሉ። ለምሳሌ ፎሬክስ ትሬድ የምታደርጉ ከሆነ እነዚህ ነገር ወሳኝ ናቸው። ቶኪዮ ሴሽን አለ፣ ለንደን ሴሽን አለ፣ ኒውዮርክ ሴሽን አለ። ባይ ዲፎልት ለንደን ሴሽን ላይ ነው ያለው። እናንተ መብረጥ የምትፈልጉትን ትመርጣላችሁ ማለት ነው። ከዛም በኋላ ዋናው ጨዋታ ያለበት እዚህ አካባቢ ላይ የሚሆነው ማለት ነው። እዚህ ጋር የተለያዩ የትሬዲንግ ስትራቴጂዎች አሉ። ከዚህ በፊት ትሬድ ስታደርጉ የምትጠቀሟቸው ወይ ደግሞ ስኬታማ የሆናችሁባቸው የትሬዲንግ ስትራቴጂዎች ካሉ እናንተ የምትፈልጉን ትመርጣላችሁ ማለት ነው። ለምሳሌ ታዋቂ ከሆኑት የፎሬክስ ትሬዲንግ ስትራቴጂዎች ደግሞ የክሪፕቶ ትሬዲንግ ስትራቴጂዎች ውስጥ እንደ ስማርት መኒ ኮንሰፕት አለ፣ ሊኩዊዲቲ ስዊፕ አለ፣ ፑልባክ ሪትሬስመንት አለ፣ ስካልፒንግ ወይ ደግሞ ሙቪንግ አቨሬጅ የምንለው አለ፣ ቮላቲሊቲ ብሬክአውት የሚባሉ የተለያዩ የትሬዲንግ ስትራቴጂዎች አሉ ማለት ነው። እናንተ የምትፈልጉትን እዚህ ጋር ሰሌክት ካደረጋችሁ በኋላ ወይም ደግሞ የራሱን ስትራቴጂ እንዲጠቀም ከፈለጋችሁ ደግሞ ምንም አይነት ስትራቴጂ አለማስገባት ትችላላችሁ ማለት ነው። ስለዚህ ቀጥሎ ያለው ደግሞ መልቲፕል ታይም ፍሬም የሚል አለ። መልቲፕል ታይም ፍሬም ማስገባት ያስፈለገበት ዋነኛ ምክንያት ለምሳሌ ትሬድ እያደረግኩ ያለው ዴይሊ ከሆነ የአንድ ቀንና ልገባበት የፈለኩት ደግሞ ወደ ማርኬት ልገባ የፈለኩት በ30 ደቂቃ ውስጥ ከሆነ ስለዚህ የ30 ሚኒቱን እመርጣለሁ። ትልቁ ደግሞ ታይም ፍሬም የአንድ ቀን ስለሚሆን የአንድ ቀን ነው እመርጥለታለሁ ማለት ነው። ስለዚህ ሁለት ታይም ፍሬም ከመረጥኩለት በኋላ ተጨማሪ መምረጥ ከፈለጋችሁ ግን ገንዘብ ስለሚያስፈልጋችሁ ከሁለት በላይ መምረጥ አትችሉም። ስለዚህ ሁለቱ በቂ ስለሆነ የሁለት ታይም ፍሬም ትመርጡለታላችሁ ማለት ነው። ከዛም የተለያዩ ኢንዲኬተሮች አሉ። ከዚህ በፊት ትሬድ ስታደርጉ የምትጠቀሟቸው የትሬዲንግ ኢንዲኬተሮች ወይ ደግሞ አመለካቶች ካሉ እናንተ መምረጥ ትችላላችሁ ማለት ነው። ለምሳሌ ሙቪንግ አቨሬጅ የሚባል አለ፣ RSI እና የተለያዩ የትሬዲንግ ኢንዲኬተሮች አሉ። እነሱን እናንተ የምትፈልጉትን መምረጥ ትችላላችሁ ማለት ነው። የፈለጋችሁን እስከ 3 ድረስ መምረጥ ትችላላችሁ። ስለዚህ እነሱ ታሳቢ እንዲያደርግላችሁ የሚፈልጉትን የትሬዲንግ ኢንዲኬተሮች ታስገቡለታላችሁ ማለት ነው። ከዛም አሁን ትንሽ ወረድ ትላላችሁ። እዚህ ጋር አንድ ወሳኝ ነገር አለ። አናላይዝ ሪሌትድ ኒውስ ወይ ደግሞ ኢኮኖሚክ ኢቨንትስ ይላል ማለት ነው። የተለያዩ የኢንተረስት ሬቶች ደግሞ ከኢኮኖሚ ጋር የተያያዙ ኢቨንቶች ካሉ እነሱን አናላይዝ እንዳደረግ መግቢያን እንደነገርኳችሁ ቴክኒካሊም እንዲሁም ደግሞ ፈንዳሜንታል የሆኑ አናላይሶች መስራት ስለሚችል እንዲሁም ደግሞ ዓለም አቀፍ ላይ እየተደረጉ ያሉ የኢኮኖሚና የሆኑ ኢቨንቶች ካሉ ወይ ደግሞ ሁነቶች ካሉ እነሱ እንዳይላችሁ እዚህ ጋር ሰሌክት ማድረግ ትችላላችሁ ማለት ነው። ከዛም ወረድ ትሉና እናንተ የምታስገቡት የተለያዩ መረጃዎች ካሉ ለምሳሌ ከሶሻል ሚዲያ ዳታ እንዲወስድ ከምትፈልጉ ከሆነ ወይም ደግሞ እናንተ ማትችሉ ከሆነ ከቻትጂፒቲ እና ከጀሚናይ የሆነ ዳታ ወስዳችሁ ታሳቢ እንዲያደርግላችሁ የሚፈልጉት ነገር ካለ እዚህ ጋር በዲቴል ማስገባት ትችላላችሁ ማለት ነው። እሱን ካስገባችሁ በኋላ ሰፖርቲንግ ዶክመንቶች ካሉም ደግሞ እሱንም እዚህ ጋር ማስገባት ትችላላችሁ አፕሎድ አድርጋችሁ ማለት ነው። ይህንኑ ከጨረሳችሁት በኋላ እዚህ ጋር እንደምታዩ ጌት ኤአይ አናሊሲስ የሚል አለ። እሱን አንይዘ የተጫኑለታላችሁ ማለት ነው። እሱን ስትጫኑት እዚህ ጋር እንደምታዩት አናላይዝ እያደረገ ነው። ትንሽ እንጠብቀዋለን። እንግዲህ በራሱ የትሬዲንግ ስትራቴጂ እና ኢንዲኬተሮች ተጠቅሞ አናላይዝ እንዲያደርግ ነው የጠየቅኩት ማለት ነው። ስለዚህ አሁን እንጠብቃለሁ እኔ የኤክስአርፒን መግቢያ ዋጋ ወይ ደግሞ የመገዛበት እንዲሁም ደግሞ ቴክ ፕሮፊት እና ስቶፕ ሎዚን የማስቀምጥበትን ያሳየኛል ማለት ነው። ስለዚህ አናላይዝ አድርጎ እስከሚጨርስ ድረስ ትንሽ እንጠብቀዋለን ማለት ነው።
ከዛም እንደምታዩት ትሬዲንግ ሴትአፕን አስቀምጦልኛል። ለምሳሌ መግባት የሚችለው ወይ ደግሞ መግዛት የሚችልበት 2.049 ላይ አስቀምጦልኛል። ቴክ ፕሮፊት ለማስቀመጥ ያለብኝ ደግሞ 1.806 ላይ አስቀምጦልኛል። ስቶፕ ሎስ ለማስቀመጥ ያለብኝ 2.11 ላይ አስቀምጦልኛል። ሪዋርድ ሬሽዮ ደግሞ 3.98% ነው ማለት ነው። ስለዚህ በዚህ መልኩ 2.04 ጥል ትገዛላችሁ። ከዛ ደግሞ 2.11% ላይ ስቶፕ ሎሳችሁን ታስቀምጣላችሁ ማለት ነው። እሱ እየተከተለ ያለው የፊውቸር ትሬዲንግ ስትራቴጂ ወይ ደግሞ ታይፕ ነው ማለት ነው እያሳየኛለው። ስለዚህ እናንተ ስቶፕ ሎሳችሁን በዚህ መልኩ ታስቀምጣላችሁ። ኢንትሪ ፖይንታችሁ ደግሞ 2.049 ላይ ይሆናል ማለት ነው። ቴክ ፕሮፊታችሁን የምታስቀምጡበት 1.806 ይሆናል ማለት ነው። እንደውም ደግሞ ሪስክ ሪዋርድ ሬሽዮአችሁ 3.98% ይሆናል ማለት ነው። እናም የተለያዩ አናሊስቶችን ይሰጣቸዋል ደግሞ የተለያዩ መረጃዎችን ይሰጣቸዋል ማለት ነው። ማድረግ የምትችሉት የገንዘብ መጠን የእናንተን ትሬድ የምታደርጉትን የገንዘብ መጠን ካስገባችሁለት በዚህ መልኩ ያስገባላችኋል። የተለያዩ መረጃዎችን ይሰጣቸዋል ማለት ነው። ምንም እንኳን የራሳችሁ ጥረትና የራሳችሁ አናላይሲስ ወይ ደግሞ የእናንተ ምርምር አስፈላጊ ቢሆንም ይሄኛው የኤአይ ሞዴል ደግሞ የኤአይ ቱል ግን በጣም ወሳኝ የሆነ ብዙ ነገር ያስተማረ ብዙ ነገር የሚጠቅም የኤአይ ቱል ነው ማለት ነው። ግን መጠንቀቅ ያለባችሁ ነገር የራሳችሁ ምርምርና የራሳችሁን እውቀት መጠቀም ያስፈልጋችኋል ለማለት እወዳለሁ ማለት ነው። የተለያዩ በጣም አስገራሚ የሆኑ ከዚህ በፊት ብዙዎቻችን እንደምናውቀው ሳለ አንዳንድ ተቋማት የራሳቸው ዳታ ሴንተር ሰርተው 360 ዲግሪ የሚሰራ ፔመንቶችን ወዲያውኑ ኤክስኪዩት ማድረግ የሚችል ሲስተሞች እንዳሉ ሰምቻለሁ። ነገር ግን አሁን በቀላሉ ስልካችሁ ላይ ደግሞ እጃችሁ ላይ አፕሊኬሽኖችን በማውረድ ብቻ በቀላሉ እንደዚህ አስገራሚ የሆኑ ትንተናዎችን የሚሰራላችሁ በተለይም ደግሞ ፋንዳሜንታል አናሊሲስ መስራት የማትችሉ ወይ ደግሞ ቴክኒካል አናሊሲስ መስራት የማትችሉ እንዲሁም ደግሞ ተጨማሪ መረጃዎችን ማወቅ የምትፈልጉ ከቻት ጂፒቲ እና ከተለያዩ የኤአይ ቱሎች የተሻለ ለክሪፕቶ ከረንሲ እና ደግሞ ለፎሬክስ ትሬዲንግ ታስቦ የተሰራ የኤአይ ቱል ስለሆነ የራሳችሁ ምርምርና የራሳችሁን ችሎታ ጨመራችሁበት ትሬድ ማድረግ የምትችሉበት የኤአይ ቱል ነው ማለት ነው። ከዚህ ጋር የተያያዘ ማንኛውም ጥያቄና አስተያየት ካላችሁ የአስተያየት መስጫው ላይ አስቀምጡልኝ። የዚህን ኤአይ ቱል ሊንክ የዚህ ቪዲዮ ዲስክሪፕሽን ላይ አስቀምጥላችኋለሁ። አሊያም ደግሞ የቴሌግራም ቻናሌ ወይ ደግሞ ግሩፕ ላይ የማስቀምጥላችሁ ይሆናል ማለት ነው። እስከዚህ ድረስ አብራችሁ ስለነበራችሁ አመሰግናለሁ። ባይ